ባላችሁበት ሁሉ ልዑል እግዚአብሔር ይባርካችሁ ፊቱንም ያብራላችሁ። አሁን የምገልጽላችሁ ከዕለተ ሰንበት ሲያሚዎች በተለይ በአብይ ጾም ላይ ያለውን ሦስተኛ ሳምንት ምኩራብ ይሆናል። ሦስተኛው ሳምንት ምኩራብ ተብሎ ይታወቃል። ይሄም ቀን ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ምኩራብ ገብቶ ያስተማረበትን ለት እናስብና አጠቃላይ ቤተ መቅደሱን ግን እግዚአብሔር እንዴት እንደወደደው ነው። በዚህ ሳምንት ውስጥ እነሆ አጠቃላይ የሚገለጸው የቤተ ክርስቲያናችን ትምህርት ምኩራቡን፣ የጸሎት ቤቱን፣ መቅደሱን እግዚአብሔር እንዴት እንደሚወደው ነው። በመጀመሪያ እግዚአብሔርን ያመሰግን ዘንድ ቦታ ለይቶ መካነ ቀኖና፣ መካነ ንስሐ፣ መካነ ጸሎት አድርጎ አዳምን እነሆ ነበረ ከሚስቱ ከሔዋን ጋር ከልጆቹም ይጸልይ ነበረ። ያ ሲወርድ ሲዋረድ መጥቶ ከዛ በኋላ እነሆ ሙሴ ለእግዚአብሔር ማደሪያ ድንኳን እንዳደረገለት እናውቃለን። የመገናኛው ድንኳን ተብሎ ይጠራል። ከዛ በኋላ እግዚአብሔር እንደፈቀደ በቀዳማዊ ነገሥት ምዕራፍ 4 ላይ እንደምታዩት እነሆ ለእግዚአብሔር ማደሪያ ለቃል ኪዳኑ ታቦት የዳዊት ልጅ ንጉሥ ሶሎሞን እነሆ መቅደስን ሰራለት። እግዚአብሔር በመጀመሪያም ትእዛዝ ሲሰጥ ለሙሴ እንዲህ የሚል ቃል ነግሮት ነበረ። ኦሪት ዘጸአት ምዕራፍ 25 ቁጥር 8 እና ቁጥር 9 ላይ ስትመለከቱ በተለይ ቁጥር 8 ላይ ምን ይላል? የሰራዊት ጌታ እግዚአብሔር ስሙ ለዘላለም ምስጉን ይሁንና በመካከላችሁ አድር ዘንድ መቅደስን ስሩልኝ ይላል እግዚአብሔር። ልብ በሉ፣ በመካከላችሁ አድር ዘንድ መቅደስን ስሩልኝ። ማን ነው መቅደስ እንዲሰራለት የፈቀደው? ራሱ እግዚአብሔር ነው። ስለዚህ ሙሴ መገናኛውን ድንኳን ሰራ። ሲሰራም ደግሞ ምን ብሎታል? እኔ እንደማሳይህ እንደ ሰማዩ መቅደስ ብሎታል። ስለዚህ ምድራዊ መቅደስ ሰማይ ባለው አምሳል በሙሴ ድንኳን ተሰራ። ሶሎሞን ንጉሱ ቤተ መቅደስን ሰራለት። ይህም እንሆ ከዛ በኋላ ከባቢሎን ምርኮ በኋላ ፈርሶ በአሶራውያን እና በባቢሎናውያን እንሆ ቆሽሾ የነበረውን እግዚአብሔር እንደገና ቀድሶ ነዘሩባቤል ቅጽሩን ሰርተው እንደገና እግዚአብሔር ቤቱን ቀድሶ ባረከው። ምኩራብ ተብሎ በሚታወቀው በዚህ ሦስተኛ ሳምንት የሚነገረው ቃል በዮሐንስ ወንጌል ምዕራፍ 2 ላይ እንደተጻፈው የቤት ቅናት በላኝ አንገበገበኝ የሚለው በማቴዎስ 21 ላይ ተጽፎ እንዳለው ነው። መድኃኒታችን ኢየሱስ ክርስቶስ በዚህ ቀን ወደ ምኩራብ ገባ። ወደ ምኩራብ ገብቶ እነሆ ምኩራቡን፣ የጸሎት ቤቱን የሌባ ዋሻ አድርገውታል። ስለዚህ ጌታ ምን አለ? ጅራፍ አበጅቶ አስወጣ። እስመ ቅንዓተ ቤትከ በላን፣ የቤት ቅናት በላኝ አንገበገበኝ ብሎ ይሄ ቤት የጸሎት ቤት ነው፣ ይሄ ቤት ማደሪያ ነው እንጂ የሌቦች ዋሻ አይደለም ብሎ መቅደሱን እግዚአብሔር ቀደሰው። ምኩራብ ተብሎ የሚታወቀው ይሄ ነው። ስለዚህ ምኩራብ፣ የጸሎት ቤት፣ ቤተ መቅደሱ የሚከብርበት የተከበረበት ዕለት፣ ጌታችን መቅደስን የወደደበት የሚወድበት ለዘላለምም እነሆ የተቀደሰ ቤት ሲሆን እንደሆነ የሚያሳየን ትምህርት ነው። በነገራችን ላይ መጽሐፍ ቅዱስ ላይ መቅደስ አለ፣ እኛም መቅደስ አለን። መጽሐፍ ቅዱስ መቅደስ ውስጥ ታቦት አለ፣ እኛም ታቦት አለን። በመጽሐፍ ቅዱስ መቅደስ ውስጥ ካህናት አሉ፣ እኛም ካህናት አሉን። በመጽሐፍ ቅዱስ ውስጥ መቅደስ ውስጥ ጽና አለ፣ እኛም ጽና አለን። በመጽሐፍ ቅዱስ ውስጥ መቅደስ ውስጥ እጣን አለ፣ በእኛም መቅደስ ውስጥ እጣን አለ። መቅደሱ በምድር ያለው እኔ እንደማሳይህ እንዳለው በሰማይ ማደሪያው ነውና በሰማይም መቅደስ አለ፣ በሰማይም ታቦት አለ፣ በሰማይም ካህናት አሉ፣ በሰማይም እጣን አለ፣ በሰማይም ቅዳሴ አለ፣ በሰማይም ክብር አለ። ዛሬም በኦርቶዶክስ ቤተክርስቲያን ውስጥ ይሄ አለ። በሌሎች ዘንድ ግን ታቦት አለ፣ ጽና አለ፣ እጣን አለ፣ ካህን አለ። ወገኖቼ ያላችሁበትን እምነት እወቁት፣ ያላችሁባትን ቤተክርስቲያን ተረዱ። ምኩራብ ዛሬ ኢየሱስ ክርስቶስ እነሆ በዚህ ትምህርት ውስጥ እንደምንመለከተው በምኩራብ ውስጥ ገብቶ ምኩራቡ የጸሎት ቤቱ የኔ ቤት ነው አለ። መቅደሱ የሱ ቤት ነው። አሁንም በመቅደሱ ውስጥ እንደምንሰበሰብ ልባችንም የሱ ቤት ነው። በልባችንም እግዚአብሔር ለዘላለም ይደር። ልባችንም የሌቦች ዋሻ እንዳይሆን፣ ቅናትና ሐሜት እንዳይመላ፣ ክፋትና ጥርጥር በውስጡ እንዳይገባ እንደ ዳዊት ልበ ንጹሐ ፍጥር ሊተ እግዚኦ፣ አቤቱ የቀናውን መንፈስ በውስጤ ፍጠር አድስ እያለ እንደተናገረው ልባችንም ለሱ ማደሪያ ይሁን።
አው መቅደስ አለን ሰበሰባለን ልባችንም የሱ መቅደስ ነውና ጸንቶ ይኖር ቤቴ የጸሎት ቤት ይባላል እግዚአብሔር በልባችን ይንገስ እግዚአብሔር በዚህ ምነት ውስጥ ስላደረገን ስሙ የተመሰገነ ይሁን አሜን እግዚአብሔር ይባርካችሁ ድንግል በመልጃዋ ታስባችሁ መላእክትም በጥበቃ ይለዩአችሁ አሜን